ኢትዮጵያ ውስጥ በሰፊው ወደ 1 ሚሊዮን ሄክታር ይሆናል። ባለፉት 5-6 ዓመታት የአሳታፊ የደን አስተዳደር ስራ ዘርግተናል። እሱ ማለት ዲፎረስቴሽን ተቆጣጠረ ማለት ነው። ዲፎረስቴሽን ተቆጣጠረ ማለት ከዲፎረስቴሽን በታሪካችን የነበረው ልቀት እያወረድን ነው ማለት ነው። ለዛ ብር አለ ማለት ነው። ግሪን ሌጋሲ ስታየው ደግሞ ስሎት ቢሊየን ነው የሚለው የሚተከለው። ይሄ እንደ እኔ እስካሁን ምናልባት የተከልናቸው ችግኞች በአግባቡ አድገው እንደ ልጅ ተንከባክበን ሙሉ ደን ወደ ደን መሆን አለባቸው። ግን ቢሆኑ የምጠብቀው ምን ያህል እንደሆነ ታውቃላችሁ? 10 ሚሊዮን ሄክታር የኢትዮጵያ ደን በደን ይሸፈናል። እስካሁን የሰራ ነው 5 ዓመት ውስጥ 10 ሚሊዮኑ በየዓመቱ 10 ቢያድግ እንግዲህ አስቢ 10 ቢሊዮን ማለት 100 ሚሊዮን ቶን በየዓመቱ ካርበን ሴኩስተር እያደረግ ነው። ይህም ቬሪፋይ ቢደረግልን እያንዳንዱ $10 ቢሸጥ 1 ቢሊዮን በየዓመቱ ጀነሬት ያደርጋል።